ፋኖች ይልከን በጣም የተለየከን ነው የተለየ ስሜት ፈጥሮብኛል ለኔ አሬ ትንሽነት ጀምሮ ትርት ቤት ከኤርትራ ጓደኞቼ ጋር ክልና ተወሉ ምሳቃ የበላው ያደኩት ተጋጣሚ ሆኖ ሁኔታዎች ተቀያይሮ የታሪክ አጋጣሚውን መቀበል የሁላችንም ግዴታ ሆኖ የሁኔታ ተፈጥሯል። ከዛ በኋላ እንግዲህ በተላላቆቻችን ተስፋ በቆረጥንበት ጊዜ ተላላቆቻችን ትልቅ ምሳሌ ሊሆኑን ዛሬ እንደዚህ አይነት የመተባበር የኢትዮጵያና የኤርትራ ወንድማማችነትን በመስረት በጣም ትልቅ የሚያኮራ ተግባር ነው። ጥሩ ምሳሌዎች ናችሁ። እኔ ከጓደኞቼ ጋር አቦጊዳ ባንድን አብሬ በሚጫወት ጊዜ ከሶስት በላይ የሆኑ አባሎቻችን ኤርትራውያን ናቸው። በተወላጅነት ደረጃ አንድ ላይ ሆነን ነው ዳህላክ እያዘመንዘፍ ነው ፊዮሬና ብለን የምንጫወተው። እና ይህ ፍቅራችን ዓለምን ሁሉ እያዳረሰ የኢትዮጵያን ወጣቶች ኢትዮጵያና ኤርትራኖችን የሚያገናኝ መንፈሶችን ለመስራት እግዚአብሔር በረዳን መጠን ተንቀሳቅሰናል። አስታውሳችሁ የሽልማት ስለሰጣችሁን ለእኛ ትልቅ ማበረታቻ ነው። እናመሰግናለን። ከዛ በተረፈ ለኢትዮጵያ ወጣቶች እና ለኤርትራ ወጣቶች ይህ እናንተ ተግባር ትልቅ ምሳሌ ሆኖ ይቀጥላል። የፍጥረት ሁሉ ምንጭ ፍቅር ነው። የነገር ሁሉ ፍጻሜ ፍቅር ነው። ትልቁ መጽሐፍ የሕግ ፍጻሜ ፍቅር ነው ይላል። ከዚህ እውነት ማናችንም ማምለጥ አንችልም። ፍቅር አገር የለውም። ፍቅር በጣም ሰፊ ነው። ስለዚህ የፍቅር ሁላችንም አስተዋጽኦ ደግሞ ትልቅ መድረኮች እንደሚመጡ ሁላችንም ተስፋ እናደርጋለን። ስለሁሉም ነገር ይህን ዝግጅት አድርጋችሁ ሽልማት ላዘጋጃችሁልኝ ነው እዚህ ለተገኙትም እንግዳ ሁላችሁንም በአንድ ላይ አመሰግናለሁ። ሁላችሁንም እግዚአብሔር ይባርክልን። እናመሰግናለን። ታንክ ዩ ቨሪ ማች። So I'll try to translate this to Stefan. Just a little bit, I'll try to summarize it. I'll start with the last comments that he said. He would like to thank the community, Mr. Mayor and the representative, the councillor, and also the board for organizing this event and presenting him with the recognition. He's thanking everybody. Above that, he also mentioned